እስላም ኦሮሞ ትግሬ አይባልም እርፎ መረባ ኢትዮጵያ ናት እርፎ መረባ እኔ ገና ጣጥሏታል እርፎ መረባ በኋላ እየመጡ እርፎ መረባ አይበጅም እርፎ መረባ ሰማይ ዳመረ አጉረመረመ ሊጥል ነው መሰለ ዝናብ ደርቤ አይሞቀኝ ልከናነብ ምተይዤ ባንቺ ሐሳብ ድንግዝግዝ አለ የቤቴ ፋኖስ ሰማይ ጨለማ ለብሶ አንቺ ካልመጣሽ አውደ ዓመት አይሆን ቅዱስ ዮሐንስም ደርሶ እኛ ደግሞ ፊንፊኔ አንልም ፊንፊኔ ጎረቤታችን ነች ፊንፊኔ ፍሉዋም አለ በታሪክ ብርብራም አለ አዲስ አበባ ቀደም ሌላም ስም አለ አብይን መጠይቀው አብይን ደግሜ የምጠይቀው ትናንትና ለአዲስ አበባ ወኪል ብሎ ያቋቋማቸው ሰዎች ቴኬር በጥቁር እስክሪብቶ ከመራው በቀይ ይሰርዘው እኛ አዲስ አበባ ሰው አልጠፋም ስለ አዲስ አበባ ታሪክ ስለ አዲስ አበባ ድንበር የሚወስን የአራት ዓመት ክፍል የአራት ዓመት ልጅ ይመልሰዋል እኔም እመልሰዋለሁ ኬለው የት እንደነበረ እንመልሰዋለን ስለዚህ ትናንት ሾማቸውን የአዲስ አበባ ወኪል ብሎ እኛ አንቀበልም አብይ 16ቱ ትዝ ይበል ነው ማለት የ16 ሰው የሰው እግራቸው የተቆረጠ በፍቅር የተቀበሉ ሰዎች ደም እንደ ቃየልም ደም ይጮሃል አይጀግነው እግዚአብሔርን እንደ ቴዲ አፍሮ ግን እዚህ ሀገር ላይ የሚፈራ ሰው አለ ምንም ቃል ሳይተነፈስ አንድ ቃል እንኳን ካንደበቱ ሳይወጣ አርበደበዳቸው ነው ማለት ማን ይቀራል በኢየሱስ ክርስቶስ ምን አይነት ጸጋ ነው አንተ ስሙ ጭራሽ እናንተ ለሱ ያላችሁን ፍራቻ ባሳያችሁን ቁጥር እኛ ደግሞ አልበሙን ለመስማት ያለን ጉጉት ማለት ነው ከነበረው 10 እጥፍ ነው የሚሆነው አረ ሐሙስ 8 ሰዓት መቼ ነው እንደገና ዘፈኑ ሳይሰማ እንደዚህ ከሆነ አልበሙ ከወጣ በኋላ ደግሞ ኢማጂን ዘ ኪንግ ኢዝ ባክ ይላል አባቴ አርበድብዲ የኔ ጀግና
ያበደረ ደርሶታለት እንዴት ይችላል ዝም ማለት? ከነገ ዛሬ ይሻል ባልኩ የራሴን ጥበት ተነጠቅኩኝ። ተጣላሁና ከወንዝ አድባር እንዴት ልታረቅ ከራሴ ጋር አዲስ አበባ